ጣና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ክረምቱ እንዴት ይዟችኋል በአገር ቤት ያላችሁ ሁሉ ሰላም እንደሆነ ተስፋ አደርጋለሁ እንግዲህ ትላንትና ከቀኑ 4 ሰዓት ተኩል አካባቢ የተለቀቀው የቴዲ አፍሮ ደሞ ባባይ አዲስ ሪከርዳስ መዝግቧል በአንድ ቀን በ24 ሰዓት ውስጥ 1 ሚሊዮን ታይቷል በጣም በጣም በሚገርም ሁኔታ የሚገርማችሁ ሙዚቃው የግጥም ክሊፕ ነው እንጂ ተሰራለት ክሊፕ የቪዲዮ ክሊፕ አልሰራለትም ነገር ግን እንደዛም ሆኖ 1 ሚሊዮን በ24 ሰዓት ውስጥ ታይቷል እንደውም አሁን በዚህ ሰዓት ከ1 ሚሊዮን ሁሉ በልጧል በጣም በጣም የሚገርም ነው እንደዚሁም ቴዲ ከዛ ጋር አያይዞ እንግዲህ ጥቁር ሰውና እንደዚሁም ሰምበሪን ለቆ ነበር እነዚህም በጣም ብዙ ታይቷል በጣም ያምር ክሊፕ ነበር ላይቭ ክሊፕ ካላያችሁት እንግዲህ ቴዲ አፍሮ የራሱ የዩቲዩብ ገጽ ላይ ገብታችሁ ብታዩት በጣም በጣም ነው የሚያምረው ክሊፑ እንግዲህ ወደ ሪከርድ ወደ ሰበረው ወደ ደሞ አባይ ስመለሳችሁ እንግዲህ ደሞ አባይ ለአባይ የተዘፈነ ዘፈን ነው በጣም የሚያምር ደስ የሚል ዘፈን ነው ወቅታዊ ነው የተለያዩ አርቲስቶች ታዋቂ ዘፋኞች ዘፈኑን አድንቀውታል ከናቲማን ጀምሮ ማለት ነው በጣም በጣም አሪፍ ነው ግጥሙ በጣም በጠንከር ያለ ግጥም ነው እንዶ በጣም ካስደሰቱኝ ስንኞች አንድ ሁለቱን ልበላችሁና ወደ ሌላ ጉዳይ ልወሰዳችሁ አባይ የግሌን አባይ ራሴን ማለት ነው አባይ የግሌን ባልኩኝ ለጋራ ካቃራት ምስር ግፍም ሳትፈራ የተቆጣ እንደው ፍቅር ታግሶ የሚባላሳት ይሆናል ብሶ ይላል እንግዲህ አባይ ራሴ ሆኖ የግሌ ሆኖ እንደው ከስንት ሺህ አመት በኋላ ተሳክቶልኝ እንጋራና እንጠቀምበት ብልሽ ካቃራት ምስር ለማለት ተፈልገው ያው ማቃር ማለት ብዙ ጊዜ ቅሬታ ወይ ደግሞ አለመፈለግ ነው የሚያሳየው አንድ ሰው ሲያቀርብ ማለት ነው ምስር ደግሞ በአረብኛ ግብጽ የግብጽ ስም ምስር ነው እና የድሮ አባቶቻችን ምስር ነው የሚሏቸው ከካቃራት ምስር ግፍም ሳትፈራ የተቆጣ እንደው ፍቅር ታግሶ የሚባላሳት ይሆናል ብሶ ይላል እንግዲህ የተቆጣ እንደው ፍቅር ታግሶ የሚለው እንግዲህ የህዝቡ ኢትዮጵያ ህዝብ ሲቆጣ ማለት ነው ፍቅር ማለት ያው ኢትዮጵያን ህዝብ ለመግለጽ ነው ፍቅር ታግሶ ለማለት ይፈልገው ኢትዮጵያን እንግዲህ በፍቅር ነው እዚህ ጋር የገለጻት የሚባላሳት ይሆናል ብሶ ይላል እንግዲህ ከናንተ የበለጠ በሰን እንገኛለን በጉልበት መጥመጡ ከሆነ እኩልነትን ወይ ደግሞ ሼር አድርጎ ተካፍሎ መብላትን ካልፈለጋችሁ እኔ ከ80% በላይ ውሃው ከኔ ይሄደ እኔ እንዳልጠቀም ካደረጋችሁኝ እና በሌላ መንገድ ከመጣችሁ ታግሻለሁ ፍቅር ይታገሳል ኢትዮጵያ ትታገሳለች ነገር ግን የሚባላ ሳቶኜ ነው መጣው ምንም ነገር ብታመጡ ጦርነት ውስጥ ብንገባ ነው የሚለው ያው እንግዲህ ታግሻለሁ ማን ዝም ይላል ሆኖ ዜጋ ደሙ ባባ ይላል እንግዲህ ዜጋ የትኛውም ኢትዮጵያ እንግዲህ በዚህ ዙሪያ ላይ እንዴት ዝም ይላል ነው እና ቴዲ አፍሮም ለዚህ ነው ለዚህ ጉዳይ ዘፈኑን የገለጸው አያይዞም እንግዲህ የመጀመሪያ ሙሌቱን በደስታ እንደተቀበለውና በጣም ደስ እንዳለው በዛውም ተጨማሪ የ100 ሺህ ብር ቦንድ የሚሆን ለግድቡ እንግዲህ እንደገዛም አስተውቋል ስለዚህ በዘፈኑም እንደዚሁም በተግባር ደግሞ 100 ሺህ ብር አውጥቶ ቦንድ ገዝቷል ማለት ነው አባይ ለጋሱ ግብጽና ርሶ አገሬን ባለ ሊተመልሶ ብሎ አሻፈረኝ ለሳበቃታ እኔን አያርገኝ የነካኝ ለታ ይላል እንግዲህ አባይ ለጋስ ነው ይሰጣል ግብጽን እስከዛሬ ከስንት ሺህ አመት ጀምሮ ያራሰ ይገኛልና ዛሬ ቀን ሞልቶለት አገሬን ባለ እንደው ዋንኛው ምንጩ ያለበትን ቦታ 80% የሚሆነው ውሃ መታመንጫዋን አገር ከስንት ሺህ አመት በኋላ ለመጀመሪያ ጊዜ እንግዲህ አገሬን ባለ ሊተመልሶ እንደው ከስንት ሺህ አመት በኋላ እንኳን እቺን ምስኪን አገር ለጥቀም ባለ ምንም ነገር በዚህ ዙሪያ ላይ ወደ ሌላ ነገር ብትገቢ ግብጽናት በተደጋጋሚ እንደማይለቃትና
ወደ ኋላ እንደማይል ነው እዚህ ጋር መልእክቱን ያስተላልፈው። ያመመው መጣ አለፈ ገደፉን አለፈ ትግስቱን ማለት ነው። ትግስቴ ልካጣ እንኳን ለጎረቤት ከወንዜ ልጠጣ ቋያ ሳት ነው ክንዴ ከሩቅም ለመጣ እንኳን ከጎረቤት ለማለት ፈለገው። እዚህ ጋር እንግዲህ ያው ግብጽ እንደ ጎረቤት ወስዷት ሱዳን ኦፍ ኮርስ ጎረቤታችንት እንኳን ለናንተ ከሩቅም ለመጣ ያቀኛል ነው። ከሩቅ ቋያ ሳት ነው ክንዴ ከሩቅም ለመጣ አስተምረዋለው ታሪኬን ከጥንቱ እስኪፈራይን ድረስ የሞተው አባቱ ይላል። እንግዲህ በተደጋጋሚ ግብጽ እንግዲህ ኢትዮጵያን ለመውረር በጣም ብዙ ጥረቶች አድርጋለች። በጣም ይታወሰው አጼ ዮሐንስ በአጼ ዮሐንስ ዘመን ለመውረር መጣ። እንግዲህ አጼ ዮሐንስ ከታዋቂ ጄነራላቸው ጋር በመሆን ከአሉላ አባ ነጋ ጋር እንዳይሆኑ አድርጋ አፈር አስመልታ መለሳቸዋለች። በዛም ምክንያት እንግዲህ በጣም ብዙ ግብጾች ተቀብረው ኢትዮጵያ መሬት ላይ ተቀብረው ቀርተዋል። ስለዚህ ግጥሙ ላይ ምንድነው ለማስተዋወስ የፈለገው እስኪ ፈራኝ ድረስ የሞተው አባቱ ይላል። እንግዲህ ለመውረር ያን የመጣውን አባቱን ከሞት ቀስቅሶ እስከሚፈራው ድረስ ታሪኬን አስተምረዋለሁ ከጥንቱ ነው አይደለም አሁን በህይወት ያለ ግብጻዊ ማለት ነው። ብዙ ሰው ያው ከጂጂ ጋር ለማወዳደር ሞክሯል። ነገር ግን እኔ ያው ከጂጂ ጋር አላወዳድረውም። የጂጂ ራሱን የቻለ ስታይል አለው። የቴዲ አፍሮም ራሱን የቻለ ስታይል ነው ያለው። የእርግጥ ነው የጂጂ በጣም ጠንካራ ያለ ግጥም ነው፣ ስታይሉም ይለያል። ይሄ ደግሞ ይመስለኛል ግጥሙን የጻፈው መቼ ነው ግብጽ በጣም በተደጋጋሚ ግድቡን እንዳንሰራ በመታስፈራራበት ሰዓት እንደሆነ እረዳለሁኝ። በዛም ምክንያት እንደ ቀረርቶ አይነት ነገር ነው ዘፈኑ። በዚህ ወቅታዊ የሆነ ዘፈን ነው። የጂጂ ግን ስለ አባይ ግድብ ሳይሆን ትዝብቷን ነው፣ የብዙ ሺህ ዓመት ትዝብቷን በአባይ ላይ ያለውን ያቀረበችው። ስለዚህ ያው ቴዲን የማይወዱ ሰዎች እዚህ ጋር ራሱ ወደ 61 ሺህ ላይክ አለ፣ 10 ሺህ የሚሆኑ ደግሞ ያልወደዱታለው ዲስላይክ አለ። ስለዚህ እነዚህ ሰዎች ደግሞ ጂጂን ወደዋት ሳይሆን አንዳንዴ ሰው ለማጥላላት በሌላ መልኩ በሆኖ ተሸፍኖ ለማድረግ የሚጥር ሰው አለ። ማንም ከጂጂ ጋር ቴዲን አላወዳደርም። የተለያዩ ዘፋኞች የተለያዩ ስልት ያላቸው ሰዎች ናቸው። ነገር ግን ጂጂን በመጥቀስ ይሄ በጣም ተራ እንደሆነ ለማስቀመጥ የሚሞክሩ አንዳንድ ከግብጽ የወገኑ ሰዎች አሉ። ለማንኛውም እነዚህ 10 ሺህ ሰዎች ዘፈኑ ያልተመቻቸው ሰዎች ናቸው። ዘፈኑ እንግዲህ ከአንድ ሚሊዮን በላይ ታይቷል። በአሁን ሰዓት 61 ሺህ ላይ ካለው እንደዚሁም በጣም ወደ 13 ሺህ የሚሆን ኮሜንት ተሰጥቶበታል። በጣም ሰው ወዶታል። የተለያዩ ኮሜንቶች ተጽፈዋል። ለምሳሌ ቴዲሻ እንኳን ዘፍነ ብታለቅስም ያምርብሃል እድሜ ይስጥህ፣ ቴዲ አንተን የወለደች እናት ምነው ደጋግማ በወለደች መንታ ፍቅር ያሸንፋል ይላል። ሰውየው ኳስ ተጫዋች ቢሆን ማራዶና ነው፣ ሙዚቃ አቀናባሪ ቢሆን ሞዛርት ነው፣ ሰዓሊ ቢሆን ዳቪንቺ ነው፣ ቦክሰኛ ቢሆን መሐመድ አሊ ነው፣ ፈላስፋ ቢሆን አርስቶትል ነው፣ ኢኮኖሚስት ቢሆን አዳም ስሚት ነው፣ ኦፔራ ተጫዋች ቢሆን ፓቫሮቲ ነው፣ ፖፕ አቀንቃኝ ቢሆን ማይክል ጃክሰን ነው፣ ሬጌ ዘፋኝ ቢሆን ቦብ ማርሊ ነው፣ ራፐር ቢሆን ቱፓክ ሻኩር ነው፣ ፊልም ዳይሬክተር ቢሆን ስቴቨን ስፒልበርግ ነው፣ ሯጭ ቢሆን ኃይለ ገብረ ስላሴ ነው፣ ቢዝነስማን ቢሆን ቢል ጌትስ ነው፣ ሳይንቲስት ቢሆን አንሽታይንን ነው፣ 100 ሜትር ሯጭ ቢሆን ቦልት፣ መጠጥ ቢሆን የፈረንሳይ ሻምፓኝ ነው፣ ሻት ቢሆን ተኪላ ነው፣ ስጋ ቢሆን ዳዊት ነው፣ ቺክስ ቢሆን ኪም ካርዴሽያን ነው። እንደ አይነት መውደድ ስላተረፍ ስማርት ስለሆንክ አይመጣም፣ ከእግዚአብሔር መሰጠት መቀባት ይጠይቃል። ቴዲ አፍሮ አድናቂ ነኝ። ቴዲ አንተ ግን የምር ሱስ ነህ፣ ከምር ድርድር አታውቅ፣ ሸዋሸ አይነካካህ፣ በቃ ፍቅር ነህ ይላል። እኔ የምለው ዲስላይክ እያደረጋችሁት የግብጽ ዜጋ መሆን አለባችሁ፣ መቼም ኢትዮጵያ ሆነው ይህን የሚያደርግ ሰው አለ ብዬ አላምንም ይላል። እናንተ የተረገማችሁ አሁን ይሄ ሙዚቃ ሚሊዮን ላይክ ነው እንጂ የሚገባው 9000 ዲስላይክ እንዴት ይገባዋል? የግብጽ አሽከሮች ናችሁ።
ድራሻቸው ይጥፋ ቴዲ ንጉስ ይገባል ይላል። የቴዲ አፍሮ እንግዲህ ሙዚቃ ክረምቱን ያማሞቀን ይገኛል። እናንተስ እንዴት ተመለከታችሁት? ሐሳብ አስተያየታችሁን ስጡን። አዲስ አውቶች ነን። በያላችሁበት መልካሙን እመኛለሁ። ሰላም ይስጣችሁ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።